ንስሐ ገብተን እንደ ዘኪዎስ ወደ ቤታችን ግባን ብለው ይገባል። ተስፋ መቁረጥ አያስፈልግም። ለምኑ ይሰጣችኋል እኮ ትዳር ነው። ትዳር ለምኑ ያገኙ ብዙዎች ናቸው። ለጎ ያገኙ ብዙዎች ናቸው። በሩ አንኳኩቶ የተከፈተላቸው ብዙዎች ናቸው። ለምኑ ይሰጣችኋል። አቶ ዘይማን ስለ ነፍሱ ለመነ፣ በሩን አንኳኳ፣ የገነትን በር በክርስቶስ ደም ከፍቶ ገባ። ላችንም ስጋችንም ነፍሳችንም ቦታ እንዲያገኙ፣ ስጋችን በዚህ ዓለም ረፍት እንዲያገኝ በሰላም እንዲኖር፣ ነፍሳችንም በገነት እንድትኖር መለመን፣ በር ማንኳኳት፣ መፈለግ ለኛ ተሰጥቶናል፣ ፈቅዶልናል። ለምኑ ይሰጣችኋል አለና፣ ዛሬ ብዙ ችግር አለ፣ በሽተኛ አለ፣ ብዙ የተራበ የተጠማ የተቸገረ ሰላም ያጣ ራም ረሃብ የፍቅር ረሃብ ብዙን ሰው አስጨንቆታል። አንድነት የለም፣ መግባባት መስማማት የለም፣ መተማመን ጠፍቷል። እናኳኳኮ ያስተማረን ለስጋችን ብቻ አይደለም ለነፍሳችን ጭምር ነው። ስጋው የታመመ ሰው ስጋዬ ከዳንልኝ ብሎ መቀመጥ የለበትም፣ ነፍሴን ማደንልኝ ማለት አለበት። ጻድቃንን ልጠራ አልመጣሁም፣ ኃጥአንን ወደ ንስሐ ልጠራ ነው እንጂ። ውረድ ውረድ ውረድ፣ የፈለግከኝ እኔን አይደል? እኔ ነኝ፣ አግኝተኛል፣ ውረድ፣ ዛሬ ቤት እውልልሃለሁ አለው። ወቻ ጉረመረሙ፣ ኃጢአተኛ የት ገባ እያሉ፣ ጌታዬ ገንዘቤን እኩሌታ ሙሉ በሙሉ ለድሃዎች እሰጣለሁ፣ ዛሬ በአንተ ፊት ንስሐ ገባ፣ የበደልኩት ካለ ክሰዋለሁ። ወገኖች ንስሐ መንገድ ላይ አለ። እኛ ንስሐ ስንገባ መድኃኔዓለም ከቤታችን ይገባል። እግዚአብሔር የሚሰጥ ነገር ግን ክፍያ ስለሌለው አሁንም ለምኑ ይሰጣችኋል። በልመና የሚሰጥ ነገር ክፍያ የለውም፣ ነፃ ነው። እናንተ ይህንን ስጠን በሉኝ፣ ለምኑኝ፣ እሰጣችኋለሁ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩቶ ይከፈትላችኋል። ሰአሉ ወይትወሀበክሙ ኅሡ ወትረክቡ ጎድጉዱ ወይትረኀበክሙ። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ይህ ኃይለ ቃል ተጽፏል። የተናገረው ለምነውት የለመኑትን የማይነሳ፣ ነግረውት የነገሩትን የማይረሳ አምላካችን መድኃኒታችን ጌታችንና ፈጣሪያችን መድኃኔዓለም ክርስቶስ ነው። ሁሉንም የፈጠረ ሁሉንም ያስገኘ ቅድመ ዓለም ዓለምን ሳይፈጥር በአንድነቱ ምንታዌ በሶስትነቱ ርባዬ ሳይኖርበት የነበረ ዓለምንም ፈጥሮ በማይከል ዓለም ያለ ወደፊትም ይህን ዓለም አሳልፎ የሚኖር የዘመናት ባለቤት አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን፣ አሜን። እግዚአብሔር አምላክ ሳንለምነው ብዙ ነገር ሰጥቶናል። ለምነነው ደግሞ እንዲሰጠን ፈቅዷል። የትምህርቱ ርዕስ ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል የሚለው ኃይለ ቃል ነው። እግዚአብሔር ያላስተማረው ትምህርት የለም። እግዚአብሔር ያልሰጠው ስጦታ የለም። እግዚአብሔር ሁሉንም ከባህሪው ያስገኘ አምላክ ሲሆን ይህን ዓለም ፍጠር ብሎ የጠየቀው የለመነው ሳይኖር ራሱ በባህሪው ይህን ዓለም አስቦ ፈጥሮታል። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጥሯል።
አዳምና ሔዋንን በመልኩና ባሪያው ፈጥሯል። ሳይጠየቅና ሳይለመን ይህን ዓለም በሙሉ ፈጥሯል። ጠያቂ አልነበረም። ግን ራሱ ይህን ዓለም በራሱ ፈቃድ ፈጥሮታል። የእግዚአብሔር ፈቃድ ይህን ዓለም እንዲገኝ አድርጓል። ይህ ዓለም የእግዚአብሔር የፈቃዱ ውጤት ነው። የእግዚአብሔር ፈቃድ መልካም ነው። የእግዚአብሔር ፈቃድ ያማረ ነው፣ የተወደደ ነው። ነቢዩ ዳዊት ገብረ እግዚአብሔር በከመ ፈቀደ ይላል። እግዚአብሔር እንደወደደ ፈጠረ፣ የፈጠረውን ሁሉ እንደወደደ ፈጠረ። እንደወደደ ነው የሚል እግዚአብሔር የሚወድ አምላክ ነውና እንደወደደ ሊፈጥረው የወደደውን ሁሉ ፈጠረ። እግዚአብሔር የፈጠረው ፍጥረት ሁሉ በእግዚአብሔር ዘንድ ደግሞ ተወዳጅ ነው። ሙሴ በኦሪት ዘፍጥረት ምዕራፍ 1 ላይ የእግዚአብሔርን መልካም ፈቃድ ሲገልጽ ወሬ እግዚአብሔር ከመሰናይ ኩሎ ዘፈጠረ፣ እግዚአብሔር የፈጠረውን ፍጥረት ሁሉ መልካም እንደሆነ አየ ይላል። በእግዚአብሔር ዘንድ የተጠላ ፍጥረት የለም። በእግዚአብሔር ዘንድ ክፉ የሆነ ነገር ሁሉ የለም። መልካም የሆነውን ነገር ፈጥሮ መልካም እንደሆነ አየ ይላል። እግዚአብሔር ይህን ዓለም ሲፈጥረው ለመልካም ነገር፣ ለበጎ ነገር ፈጥሮታል። በጎውን ነገር ሁሉ ከራሱ አስገኝቶ ለሁሉ ሰጥቷል። እንደ ባለ ጸጋነቱ ይህ ዓለም ይህ ቀረው የማይባል ከአዝሪት፣ ከአትክልት፣ ከእጽዋት፣ ከፍሬያት፣ ከአፍላጋት፣ ከነፋሳት፣ ከእሳት፣ ከውሃ፣ ከመሬት ጀምሮ እስከ እንስሳት፣ እስከ አራዊት፣ እስከ ሰው ድረስ በጎ ነገር ነው የሚባል ከእግዚአብሔር የተገኘ ነው። እግዚአብሔር ቸርነቱ ፈጥሮ ከፈጠረው ፍጥረት ለፈጠረው ፍጥረት ወይም የፈጠረውን ፍጥረት ለፈጠረው ፍጥረት አስረከበ፣ ሰጠ። ፈጥሮ ይህ የእግዚአብሔርን ፍጹም ምሉ ቸርነትና ደግነት የሚገልጽ ነው። ምክንያቱም ለእኔ ብሎ የፈጠረው ፍጥረት ሰውና መላእክትን ለምስጋና ብቻ ሲሆን፣ ሌላውን ግን ለሰው ነው የፈጠረ። ከሰማይ በታች ያለው ሁሉ ለሰው ነው ሰጠው በነፃ። ያለምንም ምክንያት፣ ያለምንም ቅድመ ሁኔታ፣ ያለምንም ክፍያ ለሰው ሰጠው ለአዳም። ከሰማይ በታች ያለውን ሁሉ ግዛ፣ ንዳ፣ ብላ፣ ጠጣ ብሎ በነፃ ሰጠው። እግዚአብሔር ቸር ነው ስንል የእግዚአብሔርን ቸርነት ስንመሰክር ቸርነቱ ከስጦታ ጋር ነው እንጂ ዝም ብሎ ቸር ተብሎ የሚመሰገን ብቻ አይደለም። ቸርነቱ የሚታወቅ በስጦታው ነው። ለሰው ሁሉን ሰጠ፣ ሰው ተረከበ። አዳም ማለት ነው።
ሰው ስንል አዳም ነው። አዳም ምድርን ተረከባት በሙሉ እግዚአብሔር እጅ። ሰው እኮ በእውነቱ ታላቅ ታማኝ ባላደራ ፍጥረት ነው። እግዚአብሔር ለአዳም ሁሉን ሲሰጠው ፍጥረውን ፍጥረት ሲያስረክበው በእምነት ነው። አዳምን አምኖት ነው ይጠብቅልኛል ብሎ። አዳምም ከእግዚአብሔር ሲቀበል በሃይማኖት እግዚአብሔር ሰጥቶኛል ብሎ የሰጠኝን አይነሳኝም ብሎ በእምነት በሃይማኖት እግዚአብሔር አዳምን ለዚህ ዓለም ኃላፊ አድርጎ አምኖ ሾመው ለፍጥረቱ ሁሉ። አዳም ደግሞ ከእግዚአብሔር ዘንድ በታማኝነት የተቀበለውን ኃላፊነት በሃይማኖት በእምነት ጠበቀ። ሰው ታማኝ ፍጥረት ነው። እግዚአብሔር ያመነው ትልቅ ፍጥረት ነው። የሰጠውን ፍጥረት ሁሉ እየገዛ እንደየ ጠባዩ ሲመራ ሲያስተዳድር ኖር። ኃላፊነት የሰው ኃላፊነት ቀላል አይደለም። እንስሳትንም አራዊትንም ሁሉንም ፍጥረት በትዕግስትና በማስተዋል እንዲገዛ ተሰጥቶታል። ትልቅ ኃላፊነት ነው። የመጀመሪያው ለአዳም የሰጠው ኃላፊነት ቀላል አይደለም። ሁሉን እንዲገዛ ነው። ሁሉን ከሰማይ በታች ያለውን ዛሬ በከፊል ነው። ሰው አራዊትን መግዛት አይችልም። ዛሬ ሰው መቆጣጠር አይችልም። እንኳን አራዊትን መምራት ሰው ሰውን መምራት አይችልም። ዛሬ መቻቻል የለም፣ ትዕግስት የለም፣ መተማመን የለም። ነቢዩ ዳዊት በመዝሙር 11 አድነኒ ዮስ ማልቀ ራቤቱ ደግ ሰው ጠፍቷልና ከመከራው አድነኝ ወውድ ሃይማኖት ምጓለማየው ከሰው ልጆች መተማመን ሃይማኖት ጠፍቷልና ይላል። መተማመን የለም ዛሬ መተማመን የለም። ሰውን ሰው አያምነውም፣ አይተማመንም። ያ ሁሉ መከራ የመጣ ግን ከሰይጣን ተንኮል ስለሆነ አዳምና ሔዋን ከእግዚአብሔር የተሰጣቸውን ያደራ ሀብት በአግባቡ ስላልተጠቀሙበት ተፈቅዶላቸው እንዲበሉ እንዲጠጡ ታዞላቸው የተሰጣቸውን ሀብት ትተው አትብሉ ብሎ እግዚአብሔር ያልፈቀደላቸው እንዲበሉ ሰይጣን ጋብዞ አብልቷቸው ሰው በእውነቱ ሳያጣ ደህየ ይላል። ቅዱስ አትናቴዎስ በቅዳሴው ሰው ሀብታም ሲሆን ድሃ ሆነ ይላል። ብላ ጠጣ ተብሎ ተፈቅዶለት ሳለ ተራበ፣ ራሱን አስራበ፣ ሆዱን አስራበ ይለዋል። አገኘ፣ ያገኘውን ደግሞ አጣ። ያገኘውን ሲያጣ ስደተኛ ሆነ፣ ችግረኛ ሆነ። የተፈቀደለትን ነገር ሁሉ በራሱ እንዲያጣ ሆነ። በሰይጣን አማካኝነት ተፈረደበት፣ ሞተ። ሞተ ስጋ ሞተ ነፍስ ተፈርዶበት በስጋውም በነፍሱም መከራ ተቀበለ። እግዚአብሔር ግን ቸር ስለሆነ ከሰማያ ሰማያት ወረደ፣ ከቅድስት ማርያም ተወለደ። አዳምንና ሔዋንን ለማዳን ሰውን ለማዳን ሰውን ለማዳን ብቻ። ይህም ትልቅ ቸርነት ነው። ይህም ትልቅ ቸርነት ነው። ቀድሞ ይህን ዓለም በቸርነቱ ፈጠረ። ሰው ይበድል ደግሞ ሰውን ለማዳን ወደዚህ ዓለም መጣ። ይህም ትልቅ ቸርነት፣ ሰውን መፈለግ ፍለጋ ፈልጎ መጣ አዳምን።
አገኘ ከወደቀበት ከሲኦል አወጣው አዳነው። በፊት ሳይለምን የተሰጠውን ሀፍት ያጣሰው ኋላ ግን እንደገና ለምኖ እንዲሰጠው እግዚአብሔር አስተማረው። ምን ሁሉ አስተማረው? ቅዱስ ወንጌሉን ሲያስተምር ከትምህርቱ መካከል ለምኖ ማግኘት ፈልጎ ደግሞ እንዲሁ መቀበል በራንኳክቶ ደጅ ማስከፈት እንዲቻለው ለሰው ትልቅ መንገድ ሰጠው እግዚአብሔር። ምን አለ ሲያስተምር? ሳሉ ወይቱ አበክሙ እናንተ ሰዎች ለምኑ ይሰጣችኋል አለ። ይሄ ልመና ጸሎት ነው። ለምኑ ይሰጣችኋል። እሱ ወትረክቡ ፈልጉ ታገኛላችሁ፣ ጎድጉዶ ወትራወክሙ በሩን አንኳኩት ይከፈትላችኋል አለ። ልመና ጸሎት ከእግዚአብሔር የታዘዘ ነው። የለመነ ሰው ሁሉ ያገኛልና ይላስመ ሁሉ ዘሰአለ ይነስ የለመነ ይቀበላልና ወዘሂ ሐሰሰ ይረክብ የፈለገም ያገኛልና ወለዘሂ ጎድጎደ ይትራሃዎ በር ላንኳኳም ይከፈትለታልና። አትጨናነቁ፣ ከእግዚአብሔር ለምኑ። ቀድሞ ይህን ዓለም ስፈጥር በነፃ እንደሰጠኋችሁ ሁሉ ዛሬ ደግሞ ብትለምኑኝ እሰጣችኋለሁ አለ። ለምኑ ይሰጣችኋል። ትልቅ ነገር ነው። በልመና የሚሰጥ ስጦታ በገንዘብ የሚገዛ በግዥ የሚገኝ ስጦታ አለ፣ ይለያያል። ሰው ከሰው በግዥም በስራም በተለያየ ነገር ይሰጠዋል። እግዚአብሔር የሚሰጥ ነገር ግን ክፍያ ስለሌለው አሁንም ለምኑ ይሰጣችኋል። በልመና የሚሰጥ ነገር ክፍያ የለውም፣ ነፃ ነው። እና እግዚአብሔር እናንተ ይህንን ስጠን በሉኝ፣ ለምኑኝ እሰጣችኋለሁ አለ። ትልቅ ነገር ነው። አሁንም የመጀመሪያው ቸርነቱ ሳይለምኑት የሰጠውን ሀብት አሁን ደግሞ በልመና እሰጣለሁ ሲል በነፃ ነው። አዳምና ሔዋን ልጅነትን ከእግዚአብሔር ተሰጥተው አጥተው ነበረ፣ ሰጥቷቸዋል። አሁን ስጋዊውንም መንፈሳዊውንም ስጦታ በልመና እሰጣችኋለሁ ለምኑ አለ። ለምነው የተሰጣቸው ሰዎች ብዙዎች ናቸው። በእውነቱ ይህንን የእግዚአብሔርን ቃል የተጠቀሙበት እግዚአብሔርን ቃል ለምኑ ይሰጣችኋል ያለውን አውቀው የተጠቀሙ ለምነው ያገኙ ብዙዎች ናቸው። የተለያየ ነገር እድሜ ለምነው ያገኙ አሉ፣ ጤና ለምነው ያገኙ አሉ፣ ሀብት ለምነው ያገኛሉ። የሰው ችግሩ ብዙ ነው፣ ብዙ ነው። የሚለምን ሰው እንኳን ከእግዚአብሔር ከሰው እንኳን ሲለምን ችግሩ ብዙ ነው። ከእግዚአብሔር ግን የሚለምን ሰው በተፈጥሮ የሚገኘውንም ሰው የማይሰጠውንም ለማግኘት ነው የሚለምን። ሰው ያለውን ይሰጣል፣ ከሌለው ያሰናብታል። እግዚአብሔር ግን የለመኑትን ሁሉ ይሰጣል እንጂ የለኝም ብሎ አይመልስም፣ አያሰናብትም። ሁሉም ከሱ ስለሆነ ሕዝቅያስ 15 ዓመት የእድሜ ስጦታ ከእግዚአብሔር ተቀብሏል።
ሰናክሬም መጥቶ ሲያስጨንቀው በዚያ ላይ ደግሞ በሽተኛ ሆኖ በደዌ ሲጨነቅ ለምኑ ይሰጣቸዋል ብሎ መድኃኔዓለም ክርስቶስ ከማስተማሩ በፊት እግዚአብሔርን ለመነ። እግዚአብሔር ደግሞ ሰጠው። ምን አለው? ወሰኩከ አሰርተ ወአምስተ ክራማተ በዲበ ክራማቲከ በእድሜ ላይ 15 ዓመት ጨምርልሃለሁ አለው። ይሄ ስጦታ ነው። እስቂያስ እድሜ ለመነ፣ እድሜ ሰጠው እግዚአብሔር። ለምኑ ይሰጣቸዋል ማለት ይሄ ነው። እድሜ ከእግዚአብሔር ነውና፣ እድሜ ትልቅ ሀብት እኮ ነው፣ ትልቅ ጸጋ ነው። እነ ማቱሳላ 969 ዘመን በዚህ ዓለም ኑረዋል። ሌሎችም አባቶቻችን ብዙ እድሜ አግኝተው ኑረው እግዚአብሔርንም አገልግለዋል። እነሱም በአገልግሎታቸው ተጠቅመዋል። ዛሬም የእድሜ ስጦታ የሚፈልግ ሰው ካለ እግዚአብሔርን ይለምን ነው ትልቁ ነገር። ለምኑ ይሰጣችኋል፣ እድሜ ለምኑ ይሰጣችኋል። ኢዮብም እንዲሁ እድሜ አግኝቷል። ወደ ጤና ስንሄድ ደግሞ ጤና አጥተው እግዚአብሔርን ለምነው ጤና ያገኙ ሰዎች ለምኑ ይሰጣችኋል ያለ እግዚአብሔር ለኢዮብ ሙሉ ጤና ሰጥቶታል። ኢዮብ በሽተኛ ነበር። ብዙ ነገር አጥቶ ነበር። ልጆቹን አጥቶ ነበር። ሀብቱን አጥቶ ነበር። ጤናውን አጥቶ ነበር። ያለውን ነገር ሁሉ ካጣ በኋላ እግዚአብሔር መልሶ እድሜም ሰጠው፣ ጤናም ሰጠው፣ ሀብትም ሰጠው፣ ልጅም ሰጠው። ለምኑ ይሰጣቸዋል። ዛሬም እንደ ኢዮብ ጤና የሌላቸው ሰዎች እግዚአብሔርን ጤና ስጠን ብለው ቢለምኑ ጤና ይሰጣቸዋል። ለምኑ ይሰጣቸዋል ያለ እግዚአብሔር ከለመኑ አይነሳምና። እንደ ኢዮብ በትዕግስት መከራውን መታገስ ደግሞ ይገባል። ኢዮብ 30 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ ሁሉን አጥቶ ሲጨነቅ ከዕለታት አንድ ቀን እግዚአብሔርን አማሩ አያውቅም ይላል። ለመለመንም እግዚአብሔርን ሳያሳዝኑ እግዚአብሔርን ሳይጠራጠሩ ጤና ያሳጣኝ በትዕግስት የሚሰጠኝ ሀብት ስላለ ነው። ጤና ያጣው ሀብት ሊሰጠኝ ነው። ገንዘቤን ያጣው ገንዘብ ሊጨምርልኝ ነው በማለት ኢዮብ የእግዚአብሔርን ፍጹም ሰጭነት፣ ለጋስነት በማወቅ በትዕግስት እግዚአብሔር ሰጠ፣ እግዚአብሔር ነሳ እያለ ቆየ። ይህን የሚል ሰው ካለ ዛሬ ዳግማዊ ኢዮብ ይባላል። አሁን ለመሆኑ እግዚአብሔር ሰጠ፣ እግዚአብሔር ነሳ ለማለት እኮ ሰጭ መሆኑን መጀመሪያ እንደ ኢዮብ መረዳት ያስፈልጋል። አሁን ዓለም በሙሉ ስልጣኑን እግዚአብሔር ሰጥቶኛል፣ ሀብቱን እግዚአብሔር ሰጥቶኛል፣ እድሜውን እግዚአብሔር ሰጥቶኛል ብሎ ካሰበ ነው እግዚአብሔር ሰጠ፣ እግዚአብሔር ነሳ ማለት የሚችል እንደ ኢዮብ። ኢዮብ የሰጠውን ነገር ሁሉ ከእግዚአብሔር እንደተቀበለ ያምናል። ማመን ያስፈልጋል። ከአካል ጀምሮ ሌላውንም ነገር ሁሉ ሰው ከእግዚአብሔር የተቀበለ እግዚአብሔር የሰጠው እንደሆነ መጀመሪያ ማመን ማወቅ፣ ኋላ ደግሞ ጤና ሲያጣ ሀብት ሲያጣ ሲደህይ ደግሞ እንደ ኢዮብ እግዚአብሔር የሰጠኝን እግዚአብሔር ወስዶታል፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ይመልሰዋል ብሎ ይጸልያል። ይህን ነው ለምኑ ይሰጣችኋል ያለው። ግን እንደ ኢዮብ ያለ አይምሮ፣ እንደ ኢዮብ ያለ ልብ፣ እንደ ኢዮብ ያለ ትዕግስት ያስፈልጋል። ሰጭ እግዚአብሔር፣ ነሽ እግዚአብሔር መሆኑን ኢዮብ የሰጠኝ እግዚአብሔር ነው፣ የነሳኝም እግዚአብሔር ነው። ስለዚህ ደግሞ አሁን እግዚአብሔር የነሳኝ ይሰጠኛል እያለ ከመጸለይ ሌላ እግዚአብሔር ለምን የሰጠኸኝ ነሳኸኝ፣ ለምን ወሰድክብኝ፣ ልጆችን ለምን
በሞት ከኔ እንዲለዩ አደረካቸው የሰጠኝን ጤና ለምን ነሳኸኝ ሀብቱንስ ለምን አሳጣኝ አላለም በጭራሽ ስለሚያውቅ አሁንም እንደዩ የእግዚአብሔርን ሰጭነት ያወቀ ሰው ሁሉ የእግዚአብሔርን ነሽነት አውቆ አንተ ሰጠኸኝ አንተ ነሳኸኝ አንተ ተሰጠኛል ብሎ ለምኑ እንዲያገኝ መድኃኔዓለም ክርስቶስ ሲያስተምር ምን አለ? ለምኑ ይሰጣችኋል አለ። ኢዮብ ሁሉን አገኝቷል። ዛሬም እንደ ኢዮብ በትግስት ታግሶ የሚለምን ሰው ሁሉን ያገኛል። ሀብቴ ሀብቴ ሊለው ሀብቴ ያገኛል፣ ጤና ያለው ጤና ያገኛል፣ ሁሉንም ያገኛል። ፈልጉ ታገኛላችሁ ይላል። ፈልጉ ያገኙ ብዙዎች ናቸው። በልጅ ዙሪያ ልጅ አንዱ ድህነት ስለሆነ ለሰው ሀብትም አለው ድህነትም አለው። የሰው ባህሪ ሁሉ ይስማማዋል። ሀብታም ይሆናል ድሃ ይሆናል። ሀብታም ሲባል ግን ሙሉ ሀብት ያለው ነው ሊሆን የሚገባ። ሙሉ ሀብት ሲባል ምንድን ነው? የገንዘብ ሀብት፣ የጤና ሀብት፣ የልጅ ሀብት ያለው ሰው ሙሉ ሀብታም ይባላል። ገንዘብ እያለው ጤና ከሌለው ይህ ሙሉ ሀብታም አይደለም። ገንዘቡ አለ ሀብቱ አለ ግን ጤና የለውም ይህ ሙሉ ሀብታም አይባልም፣ ከፊል ሀብታም ይባላል። እንደገና ደግሞ እድሜ ማነው ጤና ሀብት እያለው ልጅ የሌለው ከሆነ አሁን ይህም ሙሉ ሀብታም አይደለም። ለምን? ልጅ ትልቅ ሀብት ስለሆነ። እንዲሁም የልጅን ሀብትነት ብዙ ሰዎች ከሁሉ በላይ አድርገው እግዚአብሔርን እንዲሰጣቸው የልጅ ሀብት እንዲሰጣቸው በጸሎት ተግተው ለምነውታል። የሳሙኤል እናት አና አና ነቢይት መሳሙኤል በመጽሐፈ ሳሙኤል ቀዳማዊ ምዕራፍ አንድ ምዕራፍ ሁለት እንደተጻፈው መካን ስለነበረች ልጅ ስላልነበራት ደስተኛ አልነበረችም። ሀብት አለ፣ ጤና አለ፣ ሞልቷል፣ ግን ለምን ደስተኛ አልነበረችም? ሰው ሀብት ካለው ሀብታም ከሆነ ባለጸጋ ከሆነ ደስተኛ መሆን ይገባዋል። ጤናም ካለው ደስተኛ መሆን ይገባዋል። ግን ሙሉ ሀብት አይደለም ይሄ። ሀና አንድ ሀብት ጎሎባት ነበር እና ሀብታሙና ማልቀስ፣ ጤና እያላት ማዘን፣ ይህ ምን ይባላል? የጎደለ ሀብት ስላለ እሱ ማን ነው? ልጅ ስላልነበረ። ልጅ ትልቅ ሀብት ነው። ፍጹም ደስታ የለም በቤት። እግዚአብሔር አሟልቶ ሲሰጥ ቤቱ ሲሞላ ያን ጊዜ ነው ሀብታም የሚባል ሰው። እና የሀብታም ድሃ የሚሆን አለ። ሀና የሀብታም ድሃ ነኝ፣ አቤቱ እግዚአብሔር አምላክ ልጅ ስጠኝ እያለች ታለቅስ ነበር። እንግዲህ ያለው አቤት ሞልቶ ሀብት ሞልቶ ማልቀስ ማዘን ሙሉ ሀብት ስላልሆነ ነው። እና እግዚአብሔርን ለምና ልጅ ሰጣት ሳሙኤልን። ሳሙኤል ብላ ስሙን ጠራችሁ። ሰማኒ እግዚአብሔር፣ እግዚአብሔር ልመናዬን ሰማኝ ማለት ነው። ለዚህ ነው ለምኑ ይሰጣችኋል አለ እግዚአብሔር፣ ፈልጉ ታገኛላችሁ አለ። ሀና ልጅ ፈለገች፣ ከእግዚአብሔር ዘንድ አገኘች። ይሄ ነው እንግዲህ ፈልጉ ታገኛላችሁ። ሀማን ከእግዚአብሔር፣ ኢዮብ ለመነ ጤናን ከማን አገኘ? ከእግዚአብሔር። ሀና ልጅን ፈለገች ከማን አገኘች? ከእግዚአብሔር። ሁላችንም ዛሬ እንደ ኢዮብ ጤና ሀብት ለማግኘት እንደሃና እግዚአብሔር ዘንድ ይገኛል። በር አንኳኩ ይከፈታል አለ። የምሕረቱን በር እግዚአብሔር በጸሎት ክፍ አንኳኩትን ይከፍተዋል ማለት ነው። ተስፋ የቆረጠ ሰው ሁሉ በእግዚአብሔር ዘንድ ተስፋ አድርጎ እግዚአብሔርን
ይሰጠኛል በማለት በር ያንኳኳል። ሳራም እንዲሁ የአብርሃም ባለቤት ልጅ አልነበራት አብርሃም ጋር ስትኖር ግን ተስፋ አልቆረጠች። ቅዱስ ጳውሎስ መስክሮላታል። ሳራ የ90 አመት ባልቴት ስትሆን እግዚአብሔር ያናገረውን ተስፋ ይሰጠኛል በማለት ደጅ ተጠና ነበር። እናንተም እንደሷ ልጆቹ አሁኑ ይላል። በሃይማኖት ልጆቹ አሁኑ ይላል ቅዱስ ጴጥሮስ። አንትንይ ኩና አዋልዲያ በመጓረ ሰናይ የጴጥሮስ መልእክት ምዕራፍ 3 ቁጥር 1 ጀምሮ እናንተ ሴቶች እንደ ሳራ በሃይማኖት እሷን መሰሏት እንደ ሳራ ሆኑ በመልካም ስራ ይላል። ሳራ በር ታንኳኳ ነበር ወደ እግዚአብሔር ልጅ እንዲሰጣት። ስላሴ ቤቷ መጥቶ ገቡ። አብርሃም ይጸልይ ነበር። የሚገርመው ነገር አብርሃምና ሳራ የእግዚአብሔርን በር አንኳኩ። የምረት በር ኳኳኳኳኳ ሊስተነ ስላሴ መጡና የአብርሃምን በር ኳኳኳኳኳ ይገርማል እኮ ይገርማል። አብርሃምና ሳራ ምድረ ርስት ከነአን ሆነው በተለየ ስማ ኬብሮን ከምትባል ከመምሬ የአድባር ዛፍ ስር ድንኳን ተክለው ሲኖሩ የእግዚአብሔርን የምረት በር ሁልጊዜ ሲያንኳኩ በመጽዋት ነው። በጸሎት ለተራበ መብላት፣ ለተጠማ በማጠጣ፣ ለታረዘ በማልበስ፣ በምግባር በሃይማኖት የእግዚአብሔርን በር ሲያንኳኩ ስላሴ የመጡና ከአብርሃም ደጅ ላይ ተቀምጠው የአብርሃምን ደጅ አንኳኩት። የጋራ ነው። ይህንን ነው በሩ አንኳኩ ይከፈትላቸዋል። የእግዚአብሔር በር ተከፈተ። እግዚአብሔር በሩን ከፍቶ መጣ። የምረት በሩን ከፍቶ ወደዚህ ዓለም መጣ። ወደ ምድር በሶስትነቱ በአንድነቱ መጥቶ ከአብርሃም ደጅ ቁጭ አለ። አብርሃም እግዚአብሔርን ስላሴን አየ። ይሄ ነው በር ማለት። የእግዚአብሔር በር ሲንኳኳ እንደ አብርሃም ያለ ደግነት፣ የዋህነት፣ ቅንነት ያለው ሰው ወዲያው ጸሎቱ ይሰማል። እንደ ሳራ ያለች ደግ እናት ወዲያው ጸሎቷ ይሰማና በሩ ወዲያው ይከፈታል። ስላሴ ከቤታቸው መጥቶ ገቡ። አዝሎ አስገባቸው። ሳራ ዳቦ ጋገረች። ማዕዱ ተቆረሰ፣ ተባረከ፣ ተበላ፣ ተጠጣ። ስለዚህ እንግዲህ በእውነት ተስፋ ቆረ የቆረጠ ሰው ካለ አብርሃምንና ሳራን ይመልከታቸው። ነቢዩ ኢሳይያስ ሪ ወለ አብርሃም አቡክሙ ወለ ሳራ እምክሙ ይላል። አባታችሁ አብርሃምን እናታችሁ ሳራን እዩ፣ ተመልከቱ ይላል። ወደ ኋላ ዘወር ብላችሁ እዩ። አባታችሁ አብርሃም ተስፋ አልቆረጠም። ከዘመዶቹ ሲለይ አልተጨነቀም። ሳራ ከዘመዶቿ ስትለይ አልተጨነቀችም። እግዚአብሔርን ስላመኑ ኑ ተከተሉኝ ያላቸው በቃሉ በአካል ሳያዩት እሱ እየመራቸው ኢየሩሳሌም ደርሰው ኬብሮን ላይ ድንኳን ጥለው ሲቀመጡ በአካል ተገለጠላቸው እግዚአብሔር። በአካል ሳራ ሳቀች። አብርሃም ሚስት ሳራ እኮ ተወልዳለች ሲሉት ሰምታ ሳቀች። ምን አሳቀሽ አሏት። አልሳኩም አለች። ልጅሽን ይስሐቅ ትይዋለሽ አሏት። የተንካካው በር ይሄ እኮ ነው። ተከፈተ የእግዚአብሔር በር። የምኑ በር? መካኒቱ እንድትወልድ ነዋ። መካኒቱ ሳራ ልጅ ወለደች፣ አዘለች፣ ሳመች በ90 ዓመቷ። የሚገርመው ነገር ተስፋ አለመቁረጧ በጣም የሚደንቅ ነው። አሁን እኮ ያለው ትውልድ ተስፋ ቆራጭ ነው። ያን ያለው ትውልድ ተስፋ ቆራጭ ነው። አሁን ገና 30 ዓመት 40 ዓመት እያሉ ሴቶች ተስፋ ይቆርጣሉ ልጅ አንወልድም ብለው። እንዴ የሚገርመው ነገር ሳራ እኮ 90 ዓመት ሲሆናት በሴቶች ያለው ልማድ ተቋርጦ ነበረ።
በሴቶች ያለው ልማድ ልጅ የሚወለድበት የሴቶች ስርዓት ተቋርጦ እሷ ግን ተስፋ አልቆረጠችም። ተቋርጦ እኮ ነው ልማዱ ተቋርጦ እሷ ግን ተስፋ አልቆረጠችም አልወልድም አላለችም። ዛሬው የዛሬው ትውልድ ደግሞ ያል ተቋረጠም ልማድ አንስቱ ይያለ ተስፋ ቆርጠዋል ሴቶች አንወልዳለ አንወልደም ይላሉ። እስቲ ይዋት ለዚህ ነው እኮ ኢሳይያስ እናታችሁ ሳራን ተመልከቷት እናንተ ወንዶች አባታችሁ አብርሃምን ተመልከቱት በ90 እሱ 100 አመት ሆኖቷል እሷ 90 አመት ሆኗት እንግዲህ እሱ በ100 አመቱ ተስፋ አልቆረጠም እሷ ደግሞ በ90 አመቷ ተስፋ አልቆረጠችም። አዎ ተስፋ ስላልቆረጠች በሩን ሲያንኳኩት የእግዚአብሔር የምረት በሩ ተከፍቶ አብርሃምና ሳራ ወንድ ልጅ ወልደው ይስሐቅን አገኙ ሰጣቸው። ይሄ እኮ ነው ታዲያ አሁን በር ማንኳኳት ያስፈልጋል እንጂ የእግዚአብሔር የምረት በሩ እንዲከፈት እግዚአብሔርን መለመን ነው እንጂ ተስፋ መቆረጥ አያስፈልግም። ጤና ያጣ እንደ ኢዮብ በትዕግስት ተስፋ ሳይቆርጥ ያድነኛል ካልጋ ያስነሳኛል ብሎ እግዚአብሔርን ይለምን በሩን ያንኳኳ የምረት በሩን ያንኳኳ። ቅዱስ ዘካርያስና ኤልሳቤጥም እንደዚሁ ናቸው። በ90 አመት ሊቀ ካህናቱ ዘካርያስ ባልቴቲቱ ኤልሳቤጥ ተስፋ ሳይቆርጡ ሊቀ ካህናቱ ያጥን ነበር። እሷም ከቤተ መቅደስ ከቤተ እግዚአብሔር እየሄደች ትጸልይ ነበር። የምረት በሩን ታንኳኳ ነበር። እንዲሁም ሰዎች ይሰድቧት ነበር። በሉቃስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ሰዎች ይሰድቧት እንደነበር ኋላ በብስራተ መልአክ በቅዱስ ገብርኤል ብስራት ቅዱስ ዮሐንስን በጸነሰች ጊዜ እንዲህ አለች፣ አማውጾ ሐወጸኒ እግዚአብሔር ያይትት ዝንጓጉዬ እምሰብ። እግዚአብሔር በረድኤት በጎበኘኝ ጊዜ ከሰዎች የነበረውን ስድብ አራቀልኝ ብላለች። ይኸው ስድቡ ያ ሁሉ ተስፋ አትቆርጥም አንቺ እማትወልጂ መካን እያሉ ሲሰድቧት፣ አይ እግዚአብሔር ይሰጠኛል ልጅ እያለች ተስፋ አልቆረጠችም። ኋላ ሰጣት። አዲያ ምን አለች? ስድቤን ከሰዎች አራቀልኝ እግዚአብሔር። ይሄ እኮ ነው እግዚአብሔር እኮ እንባ አባሽ አምላክ ነው። ለምንኝ አለ እኮ ለዚህ ነው ሰጣችኋለሁ፣ ንባችሁን ጠርገዋለሁ፣ አብሰዋለሁ። ለምን ተስፋ ትቆርጣላችሁ? ወደ እኔ ለምኑ፣ ለምኑ ይሰጣችኋል አይደል ያለ። የለመነ ያገኛል ይሰጣልና ይሰጠዋልና። ፈልጉ ታገኛላችሁ አይደል ያለ። የፈለጉ አገኙ። ብራንኳኩ አለ ብራንኳኩ አገኙ። ማንን እናስብ? ሐና የሳሙኤል እናት፣ አብርሃምና ሳራ ይስሐቅን ወለዱ። ሳሙኤልና ታና ሳሙኤልን ወለደች። ቅዱስ ዘካርያስና ቅዱስ ኤልሳቤጥ ዮሐንስን ወለዱ። ኢያቄምና ሐናም እንደዚሁ ነው። ተስፋ ሳይቆርጡ ልጅ ስጠን ልጅ ስጠን። የእነሱ ደግሞ ለየት ይላል። ብሰጠን እንሰጣለን ነው ደግሞ የኢያቄምና የሐና ልመና። ለምኑ ብሏል ጌታ። ከዚያ በኋላ ነው ይህን ያስተማረው። ግን በምስጢር ገልጦላቸው ለመኑት። ሲለምኑት ግን ስጠንና እንሰጣሃለን ነው። አያችሁ፣ በእውነት የሚገርም እኮ ነው። ቅድስት ድንግል ማርያም ወላዲተ አምላክ ማምላክ እግዝእተ ብዙኃን የብዙዎች እናት የመላእክት እህታቸው የነቢያት ትንቢት የሐዋርያት ስብከት የሰማያታት እናት የጻድቃን የደናግል የመነኮሳት መመኪያቸው የምእመናን ተስፋቸው አለኝታቸው የወራዙት የወጣቶች መመኪያ የሕፃናት የንጽህናቸው የቅድስናቸው መሰረት ድንግል ማርያም ስትለመን ኢያቄምና ሐና ልመና ለየት ያለ ነበር። ሲለምኗት ስጠንና እንሰጣለን። ኦ እንዲህ ያለ ልመና ለየት ያለ ልመና ነው ደግሞ። ስጠንና እንሰጣለን። አንድ ለማኝ አሁን ለምኖ መልሼ እሰጣለሁ ብሎ ይለምናል? አይለምንም። ያዘት ያዛትን ዞ ሹልክ ያችን ወስዶ ሲጎርስ ድረስ
ቸኮላል እንደው ያያየምናና ደሞ ደጂ ነው ትግስት ማለት ተስፋ አልቆረጠም ያያየም ተስፋ አልቆረጠም ሐና ተስፋ አልቆረጠችም እርግቦችን ታያለች ዛፎችን አፍርተው ታያለች እንደነዚህ አርገኝ ነው ምትል ለነዚህ ዛፎች ፍሬ ሰጥተይልኝም ሊሰጠኝ እንደዚህ ንርግቦች ግልግል ሰጥተይልኝም ስጠያለኝ ነው ምትለምን ያያየም እንደዚሁ ተስፋ አልቆረጠም እና እንደው ምን አሉ ልጅ ስጠንና እንሰጣለን ሴት ብትሰጠን እንጨት ሰብራው ሀቀርታ ትርዳና እንልም ለቤተ መቅደስ የሚሆነውን ንዋየ ቅድሳት የሚሆነውን መሶቦርክን ሰፋለች እየፈተለች መጋረጃውን ታሰራለች ማየት ቀዳለች እያሉ ለእግዚአብሔር ስጦታ ይለምናሉ ወንድ ቢሆን አርሶ ቆፍሮ ወጥቶ ይርዳና እንልም ለቤተ እግዚአብሔር አገልጋይ ካህን ይሆናል ይያሉ ሄልመናማ እግዚአብሔርን ደስ ያሰኘዋል እንዴት ለሱ ነው አሚለምኑለት ለራሳቸው እንኳን ለምኑማ ምን ብለው ነው ይለምኑ ሲያትም ብሰጠን ላንተ አገልጋይ ወንድም ብሰጠን ላንተ አገልጋይ ይሄማ እኮ አሁን ውስጡ ሲታይ እንደው ልጅ ስጠና ነው እንጂ አገልግሎቱ ለእግዚአብሔር ነው ይሄ ደግሞ ለየት ያለ ልመና ነው በእውነት እግዚአብሔርን ደስ የሚያሰኝ ይሄን እኮ ነው ለምኑ ይሰጣችኋል አለ ሹት አገኛላችሁ ፈልጉት አገኛላችሁ አንኳኩ ይከፈታል አለ ደስ አለው እግዚአብሔርና ጊዜው ሲደርስ ድንግል ማርያምን ሰጣችሁ በቅዱስ ገብርኤል አፍሳሪነት በሥራተ መላእክት በፈቃድ አምላክ ተጸነሰች ተወለደች ስሟን ማርያም አሏት ማርያም ማለት ነው ስጦታ ይሄው እንግዲህ ለምኑ ይሰጣችኋል ነውና ለምነው ሰጣችሁ ሲሰጣችሁ ስሟን ማን አሏት ማን አሏት ማርያም ማርያም ቢል ጸጋው ሀብት ማርያም ባለት ጸጋ ሀብት ማለት ነው እግዚአብሔር የተሰጠች ስጦታ ብለው ስሟንም ስጦታ አሏት ስጦታ ስጦታዬ አለቻት ሐና ድንግል ማርያምን ስጦታዬ አለቻት ኢያቄም ስጦታዬ አላት ዛሬ አንዳንድ ሰው ስም ሲያወጣ ለልጁ ስጦታ ስጦታው ይላል እግዚአብሔር ስጦታ ማለት ነው የድንግል ማርያም ስጦታ ግን ለሱ ብቻ አይደለም ለነሱ ብቻ አይደለም መጀመሪያ ለነሱ ተሰጠች እነሱ ደግሞ በሶስት አመቷ ወስደው ለእግዚአብሔር ሰጧት አሁንም ስጦታነቷ ካባት ከናት ወደ እግዚአብሔር ደግሞ እግዚአብሔር መልሶ ለማን ሰጣት ለዓለም ሰጣት ስጦታ እንዴት አድርጎ ሰጣት ይሄው ከልጅ ልጅ ተወልጃ አድናለሁ ብሎ አዳምን መዳኒት አደረጋት እንዲሁም ከልጅ ልጅ ተወልጄ አድናለሁ እንግዲህ ማዳኑ ከሷ በመወለዱ ነው ማለት ነው ከሷ በመወለዱ አዳም ድኗል ስለዚህ ከልጅ ልጅ ተወልጄ አድናለሁ ሲል ለአዳምና ለሔዋን ደግሞ እንደገና ዘወር አድርጎ ሰጣቸው ዳምናዋን ተቀብለዋል ነቤታችን እኮ የቅድስት ድንግል ማርያም ያዳምናዋን ስጦታናት መጀመሪያ የኢያቄምያና ስጦታናት ሁለተኛ ለእግዚአብሔር የተሰጠ ስጦታናት እግዚአብሔር ደግሞ ለአዳምና ለሔዋን መልሶ ሰጣት እንደገና ደግሞ ከሷ ተወለደና ቅዱስ ጋውን ክብር ደሙን ለዓለም ደግሞ መልሶ ሰጠ ስጦታ ስጦታው ብዙ ነው አያልቅም እንቀበለው ቅዱስ ጋው ክብር ደሙ ከሷ የተዋደው ስለሆነ ስጦታነቷ ለኛም አሁን ተሰጣናለች ከሷ ስጋውን ከስጋዋ ስጋ ከነሷ ነስቶ ሰው ሆኖ ነውና ለሙን ያዳነው እንቀበለው ቅዱስ ጋው ክብር ደሙ ከሷ የነሳው ስለሆነ እመቤታችንም አሁንም ስጦታነቷ አልተቋረጠብንም ማለት ነው እናታችን ናት ማርያም እምነወ ሙለግዚነ ማርያም የኛ እናት ነሽ ይይታችንም እናቱ ነሽ ይላል እና ለምኑ ይሰጣችኋል ያለው ይሄንን ነው ከእግዚአብሔር ዘንድ ተስፋ የማያስቆርጥ ሀብት ሞልቷል አለ ጤና ቢፈልግ ይውለዩፍ ሰጠው ሀብቱንም ጨምሮ ልጅ ቢፈልግ ለአብርሃም ለይስሐቅ ለሳሙኤልና ለማን ነው ለሐናና ለሕልቃና ለኢያቄምና ለሐና ለዘካርያስና ለኤልሳቤጥ ወሰጠ ልጅ ሞልቶ እንጎደለ ታዲያ ተስፋ መቁረጥን ምን አመጣው ክርስቲያን በተለይ ክርስቲያኖች ተስፋ እንዳትቆርጡ አደራችሁ ይያሉ ለዳችሁም ተስፋ አትቆርጡ በሩን አንኳኩት አብርሃምን ሳራን እንደጎበኘን ባሉት ሕልቃናንና ሐናን እንደጎበኘን ባሉት ኢያቄምና ሐናን እንደጎበኘን ባሉት ዘካርያስ እና ኤልሳቤጥ እንደጎበኘህ እኛንም ጎብኘን በልጅ በሉት ጤና ያጣችሁም ባልጋው ቁራኛ በደዌ ዳኛ የተያዛችሁም
እስቂያስን በእድሜ እንደጎበኘው በእድሜ ጎብኘን ባሉት ኋላማ ይህን ቅዱስ ወንጌል እያስተማረ መድኃኔዓለም ለምኑ ይሰጣችኋል እያለ ሲያስተምር ብዙ ልመና ቀረበ። አይነ ስውሮች በኢያሪኮ መንገድ ተቀምጠው ወናሁ ክልኤቱ እውራን ሀለው ጥቃፍኖት በጎዳኑ አጠገብ ተቀምጠው ተሳለን ወልደ ዳዊት ተሳለን ወልደ ዳዊት የዳዊት ልጅ ራራልን ዘንን እያሉ ሲለምኑት ምን ትፈልጋላችሁ አላቸው። ለምኑ ይሰጣችኋል ብሎ ይል ፈልጉ ታገኛላችሁ ብሎ ይል ምንድነው የምትፈልጉ አላቸው። አይናችን እንዲበራልን አይናችን እንዲበራልን ብርሃን ነው የምትፈልጉ? አዎ እነሆ ብርሃን አለና አይናቸውን ቦግ አደረገላቸው። ጸጋውም ብርሃን ለዕውራን ለዕውራን ብርሃንን ሰጣቸው። አዎ የለመኑ ታገኙ። ዛሬም ብዙ አይነ ስውሮች አሉ። እግዚአብሔርን ቢለምኑ አይናቸው ይበራላቸዋል። አይነ ልቡናቸው ይበራላቸዋል። ባልጋ ቁራኛ በደዌ ዳኛ የተያዙ ብዙዎች ነበሩ። ደዌ ያሰቃያቸው እነ መጻጉዕ፣ እነ እንተ ደም ይውዛ፣ እነ ጉህቁት፣ እነዚህ ሁሉ በሽተኞች በየመንገዱ ወድቀው ወድቀው በያሉበት እየደፈወሳቸው ለምነውትም ሳይለምኑትም ለምኑ ይሰጣቸዋል ብሎ ካስተማረ በኋላማ በየመንገዱ በየሀገሩ መለመን እባክህ አድነኝ እባክህ ፈውሰኝ ለመነ ሰጠው ነሰነሰው። ሀብቱን አውጥቶ ዘረዘረው ለሐዋርያትም ሰጣቸው። እኔ እንደሰጠኋችሁ በጸጋ የሰጠኋችሁን በጸጋ ስጡ ብሎ ለሐዋርያትም በአማላጅነታቸው በስልጣነ ክህነታቸው እንዲሰጡ አዘዛቸው። ማን ጎደለበት? የጎደለበት የለም። ለምኖ ያጣ የለም። ፈልጎ ያላገኘ የለም። በራም ፋንቁቶ ያልተከፈተለት የለም። ፈያታዊ ዘይማን እንኳን በነፍስ ሲፈልግ ቢለምን ወዲያውኑ ያገኝ። በስጋ ብቻ እኮ አይደለም እግዚአብሔር የሚሰጠን። ምን ለምነው እንድንፈልግ በርና አቋቋቆ ያስተማረን ለስጋችን ብቻ አይደለም ለነፍሳችን ጭምር ነው። ነፍሳችንም እንድትድን ነው። አልባት በስጋው የታመመ ሰው ስጋዬ ከዳነልኝ ብሎ መቀመጥ የለበትም። ነፍሴንም አድንልኝ ማለት አለበት። ነፍሴንም አድናት፣ ስጋዬ እንዳዳንክ ነፍሴንም አድናት ብሎ መጸለይ አለበት። ብዙዎቹ በስጋቸው ድነው በነፍሳቸው የሚዳኑ ናቸው። ሲፈውስ ምንድን ነው ያለው? ያን መጻጉዕን ወይም እጁ የሰለለችውን እመሰ ትክል ትመሰ ፈቀድ ከትክል አንጽወት የጊዜው አቤቱ ከወደድክስ እኔን ማዳን ከለምጽ ነምጽ ነፃ ማድረግ ትችላለህ ብሎ ለመነው። ፈቀድኩ ንጻህ ፈቅጀላለሁ ንጹሁን ከስጋህ ብሎ ምን አለው? ወይ ቤሎ ለውቱ መጻጉዕ ያን በሽተኛ ተንስ ንሳራተከ ተነሳ አልጋን ተሸክመህ ሂድ ወደ ቤት ሂድ ታድገ ለካጢአትከ ኃጢአትህንም ይቅር ብያለሁ አለው። ሁለቱም አልጋን ተሸክመህ ሂድ ያለው በስጋው አድኖ ነው። ኃጢአትን ይቅር ብያለሁ ያለው ደግሞ በነፍሱ አድኖ ነው። እንደውም አይሁድ እንዴ ኃጢአት ይቅር ማለት ለማን ይቻላል? እንዴት ይቅር እልሃለሁ ትላለህ ብለው ጠይቀውታል። አይ ምን ትቀልልም ብሂለ ታድገ ለካጢአትከ ወንብሂለ ተንስ ወንሳራተከ ወቱ ቤተከ አልጋን ተሸክመ ወደ ቤት ሂድ ከማለትና ኃጢአት ተሰርየል ከማለት ማንኛው ይቀላል ብሎ መለሰላቸው። እዚውም አያይዞ ይመጻይኩ ጸውጽ አርቃን አለ ሀጣነ ንሳ ጻርቃንን ልጠራ አልመጣውም ሀጣንን ወደ ንሳ ልጠራ ነው እንጂ ኃጢአተኞችን ልቅር ልነ የመጣው ብሎ እነ ዘኪዎስን ቀራጩ ዘኪዎስን በሉቃስ ወንጌል ምዕራፍ 19 ቁጥር 1 ያለውን ንስሐ እንዲገባ ሰበከለት። ለምኑ ይሰጣችኋል አለ። ለመኑ። ዘኪዎስ ለመነ።
እሱት ረከው ፈልጉ ታገኛላችኋል። ዘኪዎስ ጌታን ፈልጎ ሐሾላ ላይ ወጥቶ እሱን እየፈለገ ሐሾላ ላይ ወጥቶ ሲመልከተው ውረድ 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 የፈለከኝ እኔን አይደል እኔ ነኝ አገኝተኛል ውረድ ዛሬ ቤት ውልልሃለሁ አለው። ኃጢአተኛውን ቤት ገባ ሰዎች አጉረመረሙ ኃጢአተኛ ቤት ገባ ይላል። ዘኪዎስ ምን አለ ዞርሎ ጌታዬ እሁብ ነዋዬ እሁብ መንፈቀ ነዋዬ ለነዳያን የገንዘቤን እኩሌታ ሙሉ በሙሉ ለድሃዎች እሰጣለሁ ዛሬ ባንተ ፊት ንስሐ ገባ። የበደልኩት ካለ ክሰዋለሁ ንስሐ መንገድ ላይ ይገባል። ወገኖች ንስሐ መንገድ ላይ አለ። ዘኪዎስ መንገድ ላይ ነው ንስሐ የገባ። ሐሾላ ተወርዶ ዛፏ ቁመቱ አጭር ስለነበረ ጌታን ማየት ስላልቻለ ወሳይና መንገድ ላይ ገና እየተወደ ወሳይና ወደ ቤተ መቅደሱ ወደ ደብረ ዘይት ሲሄድ መንገድ ላይ ነው ያሪው ላይ መንገድ ላይ ንስሐ ገባ። ከቤቱ ገባለታ ምን መሰላችሁ? እኛ ንስሐ ስንገባ መድኃኒዓለም ከቤታችን ይገባል። ዘኪዎስ መንገድ ላይ ንስሐ ሲገባ አለወኒ አል ቤተከ ይወም ዛሬ ካንተ ቤት ነው ምውላለው። ዘኪዎስ ንስሐ ገባ። መድኃኒዓለም ከዘኪዎስ ቤት ገባ። ዛሬ ለዚህ ቤት ሰዎች ሁሉ ሰላም ሆናለው። አንተም ያብርሃም ልጅ ነህ አለው። እንግዲህ ይሄ ነው ወደኋላ አመለስታልና ዘኪዎስን ምን አለው? ያብርሃም ልጅ ለዚህ ነው ለምኑ ይሰጣቸዋል። አብርሃም ለምኑ አገኘ? ያብርሃም ልጅ ዘኪዎስ ደግሞ ለምኑ አገኘ? ምን ብሎ ጌቴ ወደ ቤት ግባልኝ አለ። አንድ ነው አብርሃም ስላሴ ነው ቤት ይግቡልኝ አለ ገቡለት። ዘኪዎስ ደግሞ አቤቴ ግባልኝ አለው ገባለት። ስለዚህ ምን አለው? አንተ እኮ ያብርሃም ልጅ ነህ አለው። ያብርሃም ልጅ ነህ አብርሃም ቤቴ ግባልኝ ብሎ ገብተንለታል። አብ መንፈስ ቅዱስ እኔ አንተ ደግሞ እኔን ግባልኝ አልከኝ ከቤቴ ግባለሁ ዛሬ ከቤት እውላለሁ። ይሆን ፍሳ ኮነ ለሰባ ዛቲ ቤት በዚህ ቤት ላሉ ሰዎች ዛሬ ሰላም ነው ብሏልና ምእመናን ንስሐ ገብተን እንደ ዘኪዎስ እና ወደ ቤታችን ግባን በለው ይገባል። ተስፋ መቁረጥ አያስፈልግም። ያው እኮ ነው ለምኑ ይሰጣችኋል እኮ ትዳር ነው ለምኑ ትዳር ለምኑ ያገኙ ብዙዎች ናቸው። ፈልጉ ያገኙ ብዙዎች ናቸው። በሩ አንኳኩቶ የተከፈተላቸው ብዙዎች ናቸው። ቅድም ፈያታዊ ዘይማን በነፍስ እግዚአብሔርን ተዘከረን ይወሰ መንግስት ከብሎ ጠይቆ ወዲያው ገነት ገብቷል። ይሁም ቴሉም ስለወሰ ገነት ዛሬ ከኔ ጋር በገነት ትውላለህ አለው። ነፍሱን ማዳነ። ይሄ ነው እንግዲህ ለምኑ ይሰጣችኋል። ይኸው ፈያታዊ ዘይማን ስለ ነፍሱ ለመነ፣ በሩን አንኳኳ፣ የገነትን በር በክርስቶስ ደም ከፍቶ ገባ። ደመ ማኅተሙ ገነትን ከፈተለት። ይሄ እኮ ነው መከፈቱ። እና ሁላችንም ስጋችንም ነፍሳችንም ቦታ እንዲያገኙ፣ ስጋችን በዚህ ዓለም ረፍት እንዲያገኝ በሰላም እንዲኖር፣ ነፍሳችንም በገነት እንድትኖር መለመን፣ በር ማንኳኳት፣ መፈለግ ለእኛ ተሰጥቶናል፣ ፈቅዶልናል። ለምኑ ይሰጣችኋል አለና እንለምን። ዛሬ ብዙ ችግር አለ፣ ብዙ በሽተኛ አለ፣ ብዙ የተራበ የተጠማ የተቸገረ ሰላም ያጣ፣ የሰላም ረሃብ፣ የፍቅር ረሃብ ብዙውን ሰው አስጨንቆታል። አንድነት የለም፣ መግባባት መስማማት የለም፣ መተማመን ጠፍቷል። ለዚህ ሁሉ ልመና ነው ጸሎት ምህላ ማድረስ። ጸሎተ ምህላ አትለዩ፣ ጸሎተ ምህላ እናድርስ። በጸሎተ ምህላ እየተገኘን እንለምነው በጋራ። በሩን እናንኳኳ ይከፈታል። ስጋችንም ነፍሳችንም ከተከፈተው ቤት እንዲገቡ ነው። ጌታ ወደ እግዚአብሔር አምላካችን ወደ ቤታችን እንዲገባ ያስፈልጋል። እንደ ዘኪዎስ ቤታችን ይገባል እና ለምኑ ይሰጣቸዋል፣ በር አንኳኩ ይከፈታል።
ሹታገኛላችሁ እንዳለው ብዙዎቹ እነዚያ አግኝተዋልና ሁላችንም እንድናገኝ ለምን ለምን ይሰጣችኋል ነው የትምርት ርስና ማጠቃለያው ለምን ይሰጣችኋል ስላለ እንለምን ይሰጠናል ፈልጉ ታገኛላችሁ ስላለ እንፈልግ እናገኛለን በራንኳኩ ከፈታል ስላለ በርናንኳኩ ይከፈትልናል ነፍሳችንም ስጋችንም እንዲቀደስ በነፍሳችን እንደ ፈያታዊ ዘማን ገነት እንገባ በሩና አንኳኳ ምጽዋትን መስውት ንስሐን እንግባ ፈያታዊ ዘማን ወዲው ንስሐ ገብቶ ወዲው ገነት ገብቷልና ንስሐ ገብተን እስካሁን ደም ተቀብለን ገነት መንግስት ማት ለመውረስ ያምላካችን ፍቅዱስ ፈቃዱ ይሁንልን ለምን ይሰጣቸዋል የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ጀምሮ የተጻፈው ነው ዛሬ የተማማርና በዚህ ትምህርት ጸንታችሁ እግዚአብሔርን እንድትለምኑ ወደ እግዚአብሔር የምትችሉ እንድትፈልጉ በሩን አንኳክታችሁ እንዲከፍትላችሁ በውጭም በውስጥም በርቁም በቅርብም ሀገር ያላችሁ ወገኖቻችን ተስፋ እንዳትቆርጡ በተለይ በአረብ ሀገር በሌላ ሀገር ያላችሁ እህቶቻችን ተስፋ አትቆርጡ ከሱ ናችሁ ለምኑ ይሰጣችኋል ከሱ ላችሁ ፈልጉ ታገኛላችሁ ካላችሁ በቱናችሁ በሩን አንኳኩ ይከፈታል ለሀገራችሁ ያብቃችሁ ስራችሁ የተባረከ የተቀደሰ ይሁንላችሁ እግዚአብሔር ከሁላችን ጋር ይሁን ባለፈው ለ ጉባኤ ቤቱ የወንበር ማሰሪያ የተቻላችሁ እንድታግዙ መልእክት አስተላልፊያለሁ አሁንም በድጋሜ ገና ነው አላለቀም ያልሰጣችሁ እንድትሰጡ መልእክት አስተላልፋለሁ የአካውንት ቁጥሩ የጉባኤ ቤቱ የአካውንት ቁጥር በጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን የአራቱ ጉባኤያት ምስክር ትምህርት ቤት በንግድ ባንክ 10018 74 11 41 10018 74 11 41 በዚህ ብታስገቡ ደርሰናል ካሁን በፊትም ያስገባችሁት ደርሶን ስራ ሊውሏል በድጋሚ ለማሳሰብ ነው ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን አሜን